ሸገር ካፌ ሸገር ካፌ ሸገር ካፌ ጤና ይስጥልን አድማጮቻችን። ዛሬ ለመረጥነው ርዕስ ለውይይት የጋበዝናቸው ባለሙያዎች በአንድ ጠረጴዛ ላይ ተገናኝተው ያውቁም እንጂ ሁለቱም የሸገር ካፌ ደንበኞች ናቸው። ደራሲና ሃያሲ አለማየሁ ገላጋይና በአዲስ አበባ ዩኒቨርሲቲ ፖለቲካል ሳይንስ የትምህርት ክፍል መምህሩን ዶክተር ዮናስ አሽኔን የጋበዝናቸው አብራክ በሚል ርዕስ በጥቅምት ወር 2011 በአዲስ አበባ ከዚህ ቀደም ብሎ በአሜሪካ ዋሽንግተን በነሐሴ ወር 2010 ታትሞ ለንባብ የቀረበው ልቦለድ መጽሐፍ ነው። ደራሲው ሙልጌታ አረጋዊ የህግ ባለሙያና በአዲስ አበባ ዩኒቨርሲቲ የህግ መምህር ናቸው። በዚህ አመት የታተሙ በርካታ መጽሐፍት ይያሉ። ለምን አብራክን መረጣችሁ ለምትሉ አድማጮቻችን መጽሐፉ ከወቅቱ የፖለቲካ ጥያቄዎች ውይይቶች በአጠቃላይም የፖለቲካ አውድ ላይ የሚያተኩር በመሆኑ ነው። አብራክ የፖለቲካ ልቦለድ ነው ካልን ጽሁፉ ከወቅታዊ የፖለቲካ አውድ አንጻር ምን ይነግረናል? ፖለቲካና ስነ ጽሁፍ ምንና ምን ናቸው? ስነ ጽሁፍ በፖለቲካ ውስጥ ሚናው ምንድን ነው? ሚና ካለው የፖለቲካ ሀሳብ የሚያራምዱ የልቦለድ መጽሐፍት አስተዋጽኦ አላቸው ከተባለ አስተዋጽኦአቸው ምን ሊሆን ይገባል በሚሉት ጉዳዮች ላይ እንነጋገራለን። እንኳን ደህና መጣችሁ ሁለታችሁም። አለማየሁ ትንሽ ጠፋ ብለሃል። ስለጠፋህ ባንተ ነው የምንጀምረው። ለመግቢያ የሚያገናኝ ጠፋ አይደል? ስንፈልገው ዛሬ ተገኘ። ለመግቢያ ለመንደርደሪያ ባጭሩ ስለደርሰቱ ብትነግሩኝ ደስ ይለኛል። የፍቅር ታሪክ ነው። ሙልጌታ አረጋዊ ከዚህ በፊት በ1993 ዓመተ ምህረት ዲቪ ሎተሪ የሚል አንድ ልቦለድ አለው። እንግዲህ ወቅት ጠብቁ ነገሮች ቦታቸውን ሳይለቁ በፊት ልቦለድ በመጻፍ ከበዓሉ ግርማ ቀጥሎ እሱ ነው ማለት ይቻላል። ብርሃኑ ዘሪሁንም አለ ሶስቱም ማዕበሎች የሚጽፍበት መንገድ። ይሄኛውም ልክ እንደዚሁ ዲቪ ሎተሪ ያኔ በተጋጋለበት ሰው ሁሉ አደባባይ ላይ ቢናጠቅበት ሳይቀር አይደል? ከበሩም ራሱ እዛ የዲቪ ሎተሪው ፎርሙ ነው። አዎ ፎርሙ ነው። እና እሱ ይዞ መጥቶ ነበር። ብዙም የተነበበለት አይመስለኝም። ከ18 ዓመት በኋላ ደግሞ አሁን አብራክን ይዞ መጥቷል። አብራክ እንግዲህ ወደ 455 ወይ 50 ገጽ የሚሆን ነው። ያውም ድቅቅ ባለ ጽሁፍ ሰፊ ነው። በጣም ድቅቅ ባለ መንገድ ነው። ምን ሊነግረን ይችላል ተብሎ እንዲታሰብ የሚያደርግ ነው። በይበልጥ የዘመኑን ፖለቲካ ስንመለከት ውጥንቅጡ የወጣ ነው አይደለም? የእኛም አሁን አንዳንዱ ለማያውቀው ነገር ለመሞት ሲዘጋጅ ታያለሽ፣ አንዳንዱ ለሚያውቀው ነገር ሲደበቅ ታያለሽ። እነዚህ ነገሮች በሙሉ መልካችን ናቸው። የዘመኑ የሰጠን መልክ ነው። ፖለቲካዊ መልኩ በኢኮኖሚም በማህበራዊ ግንኙነቱም በምኑም በኩል እየተንጸባረቀ መታየት ጀምሯል። መታየት ብቻ ሳይሆን ገንፍሏል። ያንን የገነፈለውም የፖለቲካ ማንነታችንን ነው በዚህ በአብራክ በሚለው ልቦለድ ውስጥ ይዞ የመጣው። አብዛኛውን ገጸ ባህሪዎቹ የሚከራከሩበት አውድ የሚከራከሩበት ርዕሰ ጉዳይ አሁን እኛን እያቃጠለን እየፈጀን ገና ሳይቀዘቅዝ ወደ ታሪክ ወይም ወደ ልቦለድ ሳይሸጋገር አፍላ በሆነበት ሰዓት ላይ ነው ይዞ የመጣው። ስለዚህ እያንዳንዱ ምናልባት በእያንዳንዱ ምዕራፍ ውስጥ ካራክተሮቹ የሚከራከሩበት ርዕሰ ጉዳይ እንደ መመሪያም ወይም ደግሞ እንደ ማንቂያም ሊያገለግል ይችላል። ካሁን በኋላ ወዴት እንሄድ ለሚል እንደ አንድ ሰነድ ለማንበብና ያንን ይዞ ወደ መሄጃን ለመቀየስም እድል የሚያመጣ ይሆናል። እንግዲህ በሶስት ግሩፖች የተከፈለ ነው ማለት ይቻላል። ሶስቱም የሚገርመው ሶስቱም ግሩፖች በብሶት ላይ ያሉ ናቸው። እንግዲህ የኦሮሞ ግሩፕ አለ። አርከኒ ጫላ የምትባል ካራክተር አለች። የእሷ ቤተሰቦች አሉ። ጫላ ብሩ የሚባሉ አባት አሉ። አራሪ የሚባሉ እናት፣ ታዬ ብሩ የሚባል አጎት አለ፣ ደግሞ ሞገደኛ። ዳባ ጫላ የሚባል ወንድም አለ እና ኦብሴ ደግሞ የምትባል ጓደኛ አለች። እነዚህ ሁሉ ከኦሮሞ ብሔረሰብ አንግል ታሪክን፣ ያለንበትን ሁኔታ እና ፖለቲካዊ ጉድኝነታችንን የሚመለከቱ ካራክተሮች ናቸው። በሌላ በኩል ደግሞ ከወደ ትግራይ አካባቢ ዋልታ ሀጎስ የሚባል ካራክተር አለ። ይህ ዋልታ ሀጎስ የሚባል ትግል ላይ ያሉ መጋባትና መፋቀር ሲፈቀድ የተወለደ ካራክተር ነው። ወንድምና እህት አሉት፣ አንድ ታላቅ አንድ ታናሽ። ጽጌ የሚባሉት ደግሞ
ትዳር ተጓዳኛቸውን ጦር ሜዳ ላይ ያጡ በትግል ማለት ነው። አሁን እናት ታጋይ ሆነው የተቀመጡ ሶስት ልጆችን በመከራ ያሳደጉ እንደ ዋና ካራክተር ሊታዩ የሚችሉ ናቸው። ሌላው ክብረት የሚባል መነሻው ሁሉ ግራ የሚገባ የቆመበትን ነገር በአግባቡ የማይገልጽ ብስጭት የሚያጠቃው ልክ በወዲህኛው በኩል ታዬ ብሩ እንዳለው ሁሉ በወዲህኛውም በኩል ደግሞ የትግራይ ሕዝብ ልክ በአውሬዎች እንደተከበበ አንድ ቀን የአውሬው ስምምነት የተፈጸመ ቀን እንደው ተቦጫጭቀው ሊያልቁ እንደተዘጋጁ አድርጎ የትግራይን ህዝብ የሚመለከት ነው። መብራት ደግሞ አቅምም የላት ጉልበትም የላት። ታስራ ስትፈታ ኮምፕሊትሊ የምትለወጥ ለመለወጧ ምንም ማስረጃ የሌለን ግን በእናት ላይ በቃ እናት እየተከታተለች የምታስር ያኛው ደግሞ ወንድሙን ዋልታን እየተከታተለ የሚያጠቃ ካራክተር ሆኖ የተገለጡ ናቸው። ሶስተኛው ትንሽ ሳሳ ብሎ የተካተተው በበቀለ በኩል የአማራው አቋም ነው። እንደውም ወደ ለማካካስ ይመስላል ኦሮሚያና ትግራይ ላይ የተሻለ የታሪክ ትርክትና መነሻዎች ስላሉ የአማራው ለምን ይቅር በሚል በበቀለ በኩል ለጉብኝት ወደ ባህር ዳር ይሄዳሉ። ባህር ዳር የሄዱት የበቀለ ጓደኛ መኪና ገጭቶ ተብሎ ነው። ዘመድ ይሁን ያጎት ልጅ እሱን ለመጠየቅ ነው። እሱን ሳይጠይቁ ጣናን ምን ሲያስጎበኙ የአባይን መነሻ ሲያሳዩን ምናምን ውለው ቆይተው ይመለሳሉ። ትንሽ ሳሳ ብሎ የሚታየው በአማራው በኩል ያለው ነው። ግን ደግሞ ትርክቱንም ስትመለከች በኦሮሞም በኩል በትግራይም በኩል ያሉት ቅሬታዎች በአማራ ምንጭነት ስለሚነሱ ሜቢ በውስጥ ታዋቂ ተከፍቷል ማለት ይቻላል እዛ ውስጥ እና የዚህ ልቦለድ ውስጥ ሁለቱ አርከኒ ጫላና ዋልታ አጎስ በአይዲዮል እንደውም የሁልሽ መነሻ ጥሩ የሚሆነው የመጽሐፉም የአይዲዮሎጂ አይደል ከማህበራዊ ጉዳይ የህግ ጉዳይ ምናምን ስላለበት ሁለቱ እንኳን የሚፋቀሩት በአይዲዮሎጂ ተነስተው ነው። ዋልታ አጎስ ቴሌቪዥን ላይ ወጥቶ መግለጫ ሲሰጥ የትግራዩንም የኦሮሞውንም ችግሮች እያነሳ ሲያወራ አርከኒ ክፉኛ ትነካለች። ከዛ በኋላ ነው የምትፈልገው ፈልጋ ታገኛለች። ይፋቀራሉ። እንግዲህ የአይዲዮሎጂ መጽሐፍ ስለሆነ የፍቅራቸው መጠን ሁሉ የሚገለጸው በዛው በአይዲዮሎጂ ነው እና እየተገለጠ ምን እያለ በዋልታ በኩል ወደ ትግራይ ችግር ሲገባ፣ በአርከኒ በኩል ደግሞ ወደ ኦሮሞ የኦሮሞዎች ችግርና መነሻ ወደ ሆነ ጉዳይ ውስጥ እየተገባ በሁለት ተከፍሎ ይመጣል እና ሁለቱ አንድ ሆነው መጨረሻ ላይ ማለት ነው አርከኒ ጫላ ቤተሰቦቿን ትጫናለች። የትግራይ ህዝብ እንደዚህ አይደለም በሚል ዋልታ ደግሞ ቤተሰቦቹን ይጫናል። የኦሮሞ ህዝብ እንደዚህ አይደለም። ሁለቱም ቢሆኑ ከዚህ በፊት በነበሩት ስርዓቶች ውስጥ እየተጨቆኑ የመጡ ህዝቦች ናቸው እና ህዝቡን ነው እንጂ ገዢ ለመሆን የሚሞክረውን ፖለቲሽያን ማየት አይገባም በሚል ተከራክረው መጨረሻ ላይ ተፋቅረው ይጸንሱና ሁለቱም ከጸነሱ በኋላ ትንሽ እንደው ምናልባት ልቦለዱ ላይ አያስፈልጉም ተብሎ ሊሆን ይችላል አርከኒና ዋልታ ይወገዱና ከነሱ የሚገኘው ጽንስ ነገሩን ዳገሌ ነው የሚባለው። እንደውም ዳገሌ ማለት ማገር እንደማለት ነው። ሁለቱን የሚያገናኝ ዳገሌ የሚባል ልጅ ስትወለድ ነው ጉዳዩ የሚያልቀው። እንደውም የእናትና የአባቷን ባልተለመደ መንገድ ተረግዛ እያለች ማለት ነው የምታስታውስ ነገሩና ይሄኛው ትውልድ አልቆ ምናልባት የደራሲው ድምዳሜ ይሄኛው ትውልድ ይሄ ጨቅጫቃው ትውልድ በብዙ መከራዎች ውስጥ አልፎ ታሪክን እውነት አድርጎ የሚከራከር ታሪክን ፖለቲካ አድርጎ የሚከራከር እንግዲህ ታሪክ እኮ የሞተ ፖለቲካ ነው። ወደ ትኩስነት አታመጩ፣ የትም ሀገር አይመጥም። መማሪያ ይሆናል እንጂ መጋደያ አይሆንም። ይህ መጋደያ ያደረገ ትውልድ ካለፈ በኋላ ከሁለቱ የሚመጣው አንድነትን ሊፈጥር ይችላል የሚል ድምዳሜ ላይ ደርሶ ይሆናል። በትውልድ ላይ ተስፋ መቁረጥም ይመስላል። ጥሮቹ በመጥፎቹ ሲበደሉ ውጣ ውረዱ ሲበደሉ ይቆዩና መጨረሻም ላይ ሲያልፉ ነው የሚያሳየው እና ምናልባት እነዚህ ድምዳሜ ላይ እንደርሳለን ብለን ካሰብን የትውልድ ተስፋ መቁረጥ በደራሲው ውስጥ አለ ወይስ የለም የሚል ጥያቄ እንድናነሳ የሚያደርግ ልቦለድ ነው። እሺ ዮናስ፣ እዚሁ ላይ ትጨምራለህ ወይንስ አያይዘህ? ጽሁፉ አለማየሁ እንዳለው የፖለቲካ ጉዳይም የአይዲዮሎጂ ጉዳይም ስለሆነ ከወቅታዊ የፖለቲካ ውይይት ጋር በሀገራችን ካለው የፖለቲካ ውይይት ጋር ኢትዮጵያዊነትን፣ ማንነትን፣ ብሔርተኝነትን በሚመለከት ካለው ውይይት ክርክር ጋራ ተያይዞ ምን ይነግረናል በሚለው ላይ ሀሳብ ብሰጥ ከአለማየሁ በኋላ መናገር ከባድ ቢሆንም ለሞከር እኔም በጣም በአለማየሁ በተነተነው መንገድ እረዳለሁ። ገጸ ባህሪያቱን ቆንጆ አድርጎ መጽሐፉን ባጭሩ አስቀምጦልናል። ምናልባት ልጨምር የምፈልገው በዚህ መጽሐፉን ግለጽ ብባል ከገጸ ባህሪቱ ባሻገር ለምሳሌ የት የእኛን ዘመን እኛ የኖርንበትን ዘመን በደንብ አድርጎ ያስቀመጠ ይመስለኛል። በዚህ ዘመን ውስጥ የተካሄደውን አገዛዝ የፈጠረውን ማንነት
ምክንያቱም ፖለቲካ ርዕዮተ ዓለም ምናምን ስንል አገዛዝ በሰዎች በሰብዕና ማህበራዊ ኑሮ ላይ የሚያስከትለው የማንነት ፈጠራ ስራ በደንብ ይታያል። አብዛኛው ሰው ለምሳሌ እንደ አለማየሁ ብሏታል እንደ ክብረት አይነት ሰው ቀጥታ ወይም እንደ መብራት አይነት ሰው አገዛዙ በሚፈልገው መልኩ ይሰራቸዋል። ማንነታቸው የዛ ነጸብራቅ ይሆናል። እንደዛ ተሰርተው እናያቸዋለን። ብዙ ሰው ደግሞ በመሬት ላይ ምናቃቸው ወዳጆቻችን ጎረቤቶቻችን በዚህ መልኩ ተሰርተው አገዛዙ ከሚነግራቸው ትርክት በላይ መኖር ያልፈልጉ ሰዎች ብዙ ነው። ስለዚህ አገዛዙ ጭቆ ነውና ይሄ ግዝበቱ እቤት ድረስ መጥቶ የሚያሳየውን ጓዳ ድረስ አልጋ ላይ ድረስ የሚመጣውን አመጣጥ በደንብ አድርጎ በማህበራዊ ኑሮ ውስጥ በግል ህይወት ውስጥ በፍቅር ውስጥ አስተሳስሮ አሳይቶናል። ስለዚህ የኛ ዘመንን በደንብ አሳይቷል። ዋናዎቹ ገጸ ባህሪያት ደግሞ ይሄ አገዛዝ የሚፈጥረውን ማንነት እምቢ ብለው ያልፋሉ። ልክ አለማየሁ አይዲዮሎጂ አፋቀራቸው የሚለው እዛ ጋር የሚያሳያል። አገዛዙ ከሚሰብከው ትርክት በላይ ተሻግረው ተሻጋሪነት ያለው የፍቅር ግንኙነት ይጀምራሉ። መጀመሪያ ራሳቸውንም ሲሰሩ ይሄ ምንድነው ካውንተር ናሬቲቭ ሆኖ ነው የሚሰሩ። እየተጋጩ ነው የሚሰሩት። ሬዚስት ያረ ይሄ የእምቢተኝነት የግለሰብ አኗኗራችንን በእምቢተኝነት ስንገልጸው በዛ መልኩ ያንዳንዱ ገጸ ባህሪያት ይሰራሉ። ለምሳሌ እንደነ ዋልታ አይነት እንደነ አርካኒ አይነት ሰዎች አሉ። እምቢ ብለው ያገዛዝን ትርክት ሰብረውም ሌላ አዲስ ትርክትም እያመጡ የሚኖሩ ፍቅራቸውንም ማህበራዊ ኑሯቸውም ሻይ ቡናም ሲሉ ካገዛዙ ከሚሰጠው ከሚያዘጋጀው ጠረጴዛ በላይ ሌላ ጠረጴዛ የሚያዘጋጁ የማህበራዊ ህይወታቸውን በሌላ ትርክትና በሌላ ፈትል የሚፈትሉ ሰዎች አሉ። አብዛኛው ሰውም እንደዛም ይመስላል። ባያወጣውም ብዙ ሰው ልክ ይሄ የብሔር የማንነት በጣም ፖለቲሳይዝድ ሆናል እና በዛ ላይ በቆመ አገዛዝ ላይ ስንኖር አብረን ቡና መጠጣት፣ አብረን መብላት፣ አብረን መተማመን፣ መጋባት፣ መዋለድ የሚለውን ነገር ስናይ የማህበራዊ ኑሯችን ከፖለቲካ ትርክቱ የሰፋ እንደሆነ በደንብ ያሳያል። እና እንደ ጀግና አድርጎ የሳላቸው ደራሲው ዋልታና አርካኒ ይህንን ገጸ ባህሪ እነዚህን ማህበራዊ አውዶች ወይም ኩነቶችና ማንነቶች ይወስናል። ስለዚህ ይሄ የአገዛዝና የማንነት ትግልን በደንብ አድርጎ ያሳየናል። ሌላው አንድ ነጥብ ልጨምር ጥያቄው በፊት መጨረሻ አሁን አለማየሁ ሲገልጸው ዘላለማዊ ማንነትን እኔ እንደው ተስፈኛ ሆኜ ነው የገጸረስኩት። ግን ምክንያቱም አሁን በጣም አሰልቺ ንግግሮች ባሉበት ወቅት የኛ ትውልድ ካለፈ በኋላ ለሚቀጥለው ትውልድ ግን የተሻለ ሌላ አዲስ ህይወት ትከፍታለች አዲሷ ልጅ ይመስላል። ምን አይነት ነው? እንደውም ኢትዮጵያዊነትን አሸናፊ ማያረገውም። ምክንያቱም ኢትዮጵያዊነት ራሱ አንድ ብሔርተኝነት ነው። የኢትዮጵያዊነት ብሔርተኝነት አለ፣ ወደ ላይ ያወጣዋል። የመስተጋብሮች የሚፈጥረው ኢትዮጵያዊነትን ምናባዊ ያደረገዋል፣ ወደ ስሜት ይወስደዋል። እሱ ሲያሸንፍ ብዙ ማያሳየን ግን እዛ ውስጥ ያለው ንትርክ ውስጥ ይገባል። ሁለት የኦሮሞ፣ የአማራ፣ የትግራይ ትንሽ የጉራጌ ብሔርተኝነት ይታያል እዛ ላይ። የእነሱ ሽኩቻ የሚያሳየውን የሚያመጣውን ቀውስ በደንብ አድርጎ ከገለጸልን በኋላ መጨረሻ ላይ ግን አዲሷ ልጅ ምን እንደሆነ አይነግረን እና እኛ ሊትራሪ ኢማጂኔሽን የምንለው ነገር አዲስ ምናባዊ ዓለም ኢትዮጵያ የምትባል ሌላ አዲስ ዘ ሰርድ ስፔስ ሶስተኛውን መንገድ ከዚህ ከድህረ ብሔርተኝነት ዓለምን እንድናስብ እኔ ሳነበው ሶስተኛውን መንገድ ከዚህ ከብሔሮች ፍጭት ውጭ በኋላ የሚመጣ አዲስ የፖለቲካ ማህበረሰብ አስባል። በዚች በአጭሯ ገጸ ባህሪ በአዲሷ ልጅ ግን ዋጋው ከፍተኛ ነው የተከፈለው። ትራጀዲ ይሆናል መጨረሻ ላይ አለማየሁ እንዳለ። እንግዲህ ምን አስታወሰኝ እኔ በርዕዮተ ዓለም የተቃኘ የፖለቲካ ስርዓት እቤት ድረስ መምጣት የሚለው ነገር ያለፈውን ከ66 አብዮት በኋላ የነበረውን ነገርም አብሮ ያስታውሰናል። አለማየሁ ምናልባት እዚህ ላይ ሀሳብ ልሰጥበት ትችላለህ። ልክ እንደ ሃይማኖት የመኖሪያ ቤት ውስጥ ሁሉ ያለ ስርዓት ይሆናል። የፓርቲ አባሎች የሚታዘዙት ነገር አለ። ልጅ ክርስትና ለማስነሳት ሁሉ ድረስ እና ተደብቆ በሌላ ሰው እስከ መላክ ድረስ እንዲህ አይነት ነገሮችን እዚህም ላይ ምናልባት ከተመሳሳይ ርዕዮተ ዓለም የተቀዳ የፖለቲካ ስርዓት ስለሆነ ሊሆን ይችላል። እንደዚህ አይነት ተመሳሳይነቶችንም እናያለን። እሱንም እንድብታነሱት ብዬ ነው። ይሄ ልክ ነው እኮ አሁን የወቅታዊ ልብ ወለዶች ላይ በብዛት የሚንጸባረቀው ይሄ ነው። አይዲዮሎጂ በመድረክ ላይ ብቻ ተወስኖ ወደ ቤት ሲመጣ መልኩን አይቀይርም። አሁን አያሻሩ የጻፈው ደንቢያ ጎንደር እስከ ዋሽንግተን አይተን እንደሆነ ወደ እኛ ሲመጣ እምነቱ እንኳን በጋራ እምነት ውስጥ ያሉ ሰዎች እንኳን ቤት ውስጥ የማርያም ደጋፊና የምናምን ደጋፊ በመሆን አንዱን ታቦት ከፍ አንዱን ታቦት ዝቅ በማድረግ ይራኮታሉ። የጸብ ምንጭ ይሆናል። የፈረንጆቹን ደግሞ እናትና አባቶች ስትመለከች የሁለት የተለያየ ፓርቲ ደጋፊ ሆነው ሊበራል ምናምን ሆነው አንቺ የዞረብሽ ሊበራል ነሽ ሚስትየውን ይላሉ። አንተም እኮ የተደናገርክ እንትን ነህ ተባብለው መጨረሻው ወደ ስራቸው አሁን መድኃኒትህን ዋጥ ተባብለው ወደ ጉዳያቸው ይገባሉ። የእኛ ግን እንደሱ አይደለም። በፊት የያዝነው ጫፍ ይመስለኛል ወይ የኔ ወገን ነው ወይ የጠላት ወገን ነው፣ መሀል ላይ የሚባል የለም። አርከኒ በትግራይ ሰዎች ውስጥ ስትታይ መሀል ላይ ለማየት እድል አልሰጧትም።
ዋልታንም ልክ እንደዛው ክራስ ወገኖች ሆኖ ሲመለከቱ ወይም ደግሞ በኦሮሚያ ሰዎች ውስጥ ሆኖ ሲመለከቱት መሃል ላይ ቦታ አልሰጡትም፣ ስፔስ የለም። ወይ ጥላታችን ነው ያው ያኔ መጣ ይላሉ። መጨረሻም ላይ ሽጉጥ የሚመዘዝበት እስከ መጨረሻው አልዋጥላቸው ብሎ ነው ሚዲያም ላይ ይወጣ እየተናገረ ምንም መቀበል ስላቃታቸው። ስለዚህ እስከ አልጋ ድረስ ይመጣል ጉዳዩ። አንዳንዴ እንደውም ጠላትነቱ ወደ ልጆች እስኪተላለፍ ድረስ እንትን የሚለው ቤተሰብ ሁሉ ተከፍሎ እንደሱም ይሆናል እኮ የተለያየ ቤተሰብ። እና እዚህኛውም መጽሐፍ ላይ ስትመለከች መጨረሻ የተወለደችው ልጅ እንደውም የሚታያት በእናትና በአባቷ እጆች ሞተዋል። ሁለቱም ይዘዋት የሆነ መንገድ ይዘዋት ሲሄዱ ነው ልክ ከበሩ ላይ እንዳለው ሆኖ ማለት ነው። ስለዚህ ዝም ብሎ ፖለቲካዊ ተአምር ለመፍጠር ብሎ አይደለም ወደ ልጅቷ ምናብ ውስጥ ገብቶ ይህንን የሚያሳያት። ሳትወለድ እናቷ ከሞተች በኋላ ነው ከሆዷ ውስጥ የሚያወጡት። ግን ሆድ ውስጥ ሆና ሲናገሩ የነበረውን እንድትሰማ ያደረገው ምናልባት የአያቶቻቸው ተጽዕኖ ይቺ ልጅ ሊቀይራት አይችልም የሚል መተማመን ለመስጠት ነው። አያቶቿ በአክራሪነት ይታወቃሉ። በይበልጥ ወንድየው አያት ምንድን ነው የሚሉት? አቢሲኒያውያን የሚገዙት ገነት ውስጥ ከምኖር ኦሮሞዎች የሚገዙት ሲኦል ውስጥ ብኖር መርጣለሁ የሚል አያት ነው ያላት አይደል? ይሄ አያት የሚያሳድጋት ከሆነ ልጅቷ ወደ ሌላ አክራሪነት ልትለወጥ ትችላለች የሚል ጭንቅላታችን ውስጥ እንዳይመጣ ጋራንትድ ለማድረግ ነው ከሞቱ እናትና አባቶቿ ጋር የመንፈስ አንድነት ያላት እንደሆነ ለመንገለጽ የሞከረው። የሚያሻግረው ነገር አለ። በልብ ወለድ መንገድ ውስጥ ስትመለከች ይቺ ልጅ አሁን ወደፊት የሚመጣው ልክ ዮናስ እንዳለው ብሩህ ዓለም የመጀመሪያዋ ዜጋ ትሆናለች ማለት ነው። እናት አባት በብዙ መከራ ውስጥ ለማረጋገጥ ያልቻሉትን ነጻ የመሆን ፍላጎት ልጅቷ ታረጋግጣለች የሚል ነው። አሪፍ ነው፣ ጥሩ ነው። እና ይሄ ምናልባት በእኛም ውስጥ የተለያየ ሀሳብም ቢኖረን በየትኛውም መንገድ መጋባትም ማጨትም ምንም ቢቻል፣ አሁን እነሱ አንድ ናቸው አይደል? አርከኒም ዋልታም ሁለቱ ደግሞ የተለያየ ቢሆኑስ? ግን ትዳሩ በሌላ መንገድ የሚቀጥል ቢሆንስ? ግን አይደለም። በእኛ ባህል ተረቱም የሚለው ይሄንን አይደለም። እስከምን ድረስ እንደሚሄድ አስቢ። ጠላትነትን እስከ መጨረሻው ድረስ ሄዶ ነው እንግዲህ። እነዛ ዶክተሮች ናቸው እኮ አይደል? በኦሮሚያ ውስጥ በተጻራሪነት የሚቆሙ የተማሩ ናቸው እና ኮምፕሮማይዝ ለማድረግ አይቸገሩም ብዬ አስባለሁ። ግን ስታይ ክርር ያለ ነገር ትመለከቻለሽ። ለሚቀጥሉት ትውልድ ቅድም ዮናስ እንዳለው ለሚቀጥሉት ትውልድ አላስፈላጊ የሆነው ሌላ ጥርጊያ እየተከፈተ ነው የሚል የደራሲው ሌላ ህልም ነው እንግዲህ እዚህ መጽሐፍ ላይ መደምደሚያ ሆኖ የሚቀርበው። ይህንን አንስታችሁታል በተለያየ መንገድ። ግን ሙልጌታ በመጽሐፉ ምረቃ ወቅት ያለው ነገር አለ። አላማው ያለንበትን ችግር ማሳየት ነው ይላል ተጠይቆ። ግን ተሳካለት ወይ? ሊነግረን የፈለገው ነገር ችግራችንን አሳየን። እንግዲህ ስለ ልቦለድ ስለ መጽሐፍ የልቦለድ መጽሐፍ ዋና ቦታው ምንድን ነው? ስፋቱ የት ድረስ ይሄዳል የሚለውን አለማየሁ ይመጣበት ጥሩ ነው። ግን እኔ ሳነበው በደንብ አድርጎ አገዛዝንም አገዛዙ የሚያመጣውንም ተጽዕኖ በደንብ አድርጎ ያሳየን ይመስለኛል። በተለይ የብሔርተኝነትን አጭር ጉዞ በኢትዮጵያ ውስጥ ካለው የማህበራዊ ኑሮ ጥልቀት አንጻር ስናይ ብሔርተኝነት ምን ያህል ጠባብ እንደሆነ ያሳየናል። በየቤቱ ብናንኳኳ ጉርብትናው አንድ ጠረጴዛ ሻይ የሚጠጣን ሰው ብናመጣ ከአንድ ብሔር የተቀዳም አይደለም። እና ያንን ማዕከላዊ ቦታ ማህበራዊ ኑሮ፣ ገበያው፣ የገበያ ትስስሩ፣ የማህበራዊ ኑሮ ትስስሩ፣ የባህል ትስስሩ፣ ብዙ አገዛዙ የማይነግረን ትስስርን በአንድ በኩል ያሳየናል። የዛ አይነት ትስስር ውስጥ የሚገቡ ሰዎች የሚደርስባቸው ተጽዕኖ በዚህ ይሄ ፖለቲካ የተቀመረው በብሔርተኝነት በሆነበት ሀገር ውስጥ ማዕከላዊ ቦታ የሚይዙ የሚተሳሰሩ በባህል አብረን ተቀርተናል የሚሉ ሰዎች የሚደርስባቸውን ተጽዕኖ አንድ ወይንም የፖለቲካ ቦታ ማጣትም በደንብ ያሳያል። ከቤተሰብ አርካን የሚደርስባት ተጽዕኖ፣ ዋልታ የሚደርስበት ከፍተኛ ተጽዕኖ፣ ከፓርቲው እሷም የሚደርስባት ተጽዕኖ እሷን ከመሰልኩ ቤተሰቦቿ በደንብ አድርገው የእነሱ ትዳርና ፍቅር ምን ያህል ፈተና ውስጥ እንደገባ ሲያሳየን የትስስር ማህበራዊ ኑሯችን በእንደዚህ አይነት አገዛዝ ውስጥ ምን ያህል ሊደቆስ እንደሚችል በደንብ አሳይቷል። ደስ የሚለው እነዚህ ሰዎች መስዋዕት ቢሆን ግን ተሸናፊም አይደሉም ብዬ አስባለሁ። አገዛዙ በተለይ አሁን ባለው ወቅት ይህን መጽሐፍ ስናነበው ትንሽ ወደ የተንኮታኮተ አገዛዝ ነው። አብዮታዊ ዲሞክራሲ ምናልባት ላይመጣም የተንኮታኮተ ይመስላል። አሁን በራሱ ፍቃድ ሳይሆን በህዝባዊ እምቢተኝነት የተመታ አርዮት ዓለም ነው። ያ አርዮት ዓለም ያደረሰውን ተጽዕኖ በደንብ አድርጎ ገልጾታል። እንዳለው ቅድም ወደ ትንሽ ወደ ኋላ ቢወጣ ኖሮ 2010-2009 ላይ ቢወጣ ኖሮ ምናልባት ተንባይ ትንቢትም የሚናገር በዛ ዘመንም ያለውን ነገር በጣም በዛ ወቅት ቢነበብ የተሻለም ስፋት ያለው ንባብ ይሆን ነበር እና ኢትኖግራፊክ ነው። እኔ አሁን ስለ አብዮታዊ ዲሞክራሲ እና ከድህረ አብዮታዊ ዲሞክራሲ ያለ የፖለቲካ ሁኔታን እምቢተኝነቱም ጭምር የነጻነት ትግሉን ጭምር ሁሉ ይተቻል፣ ይጠይቃል። ለምንድን ነው የአንድ ብሔር ነጻነት ብቻ የምትጠይቁት? የሁሉንም የሰው ልጆች ነጻነት ለምን አትታገሉም? ሁሉ እያለ የሚሞግተው
ነገር አለ። ስለዚህ ኢቨን ወደ ለጥቂት ሰዎች የሚቀርበው ዩኒቨርሲቲ ምርምር ላይ እንኳን የሚጽፉ ሰዎች ይሄንን ባጭሩ የረጅሙን ጉዞ በአንድ መጽሐፍ ውስጥ ተሰብስበው ሊያገኙት ይችላል። ኢትኖግራፊክ ይሆናል ይሄ ሰዎች አንድ መንደር ውስጥ ሄደው ወደም ያዩ የሚጽፉት ስነ ዘዴ አለ። እንደዛ አይነት ስነ ዘዴ ለሚወዱ ሰዎች ይሄ መጽሐፍ ማህበራዊውንም ፖለቲካውንም ኩነት ሂደት በደንብ አርጎ አስቀምጧል ብዬ አስባለሁ። ዩኒቨርሲቲ ያልክ ዮናስ፣ አብዛኛው በዩኒቨርሲቲ ውስጥ ያለ ህይወት ላይ ሁለቱም መምህራን ስለነበሩ ያጠነጥናል ይመስለኛል። ከዛ በፊት ምናልባት የሲሳይ ንጉሱ ሰመመን መጽሐፍ ይመስለኛል እንደው ቀጥታ ዩኒቨርሲቲ ውስጥ እርግጥ ይሄኛው እና ያኛው የተለያየ ጭብጥ ያላቸው ጽሁፎች ናቸው። እሱስ ላይ ሐሳብ አለማየሁ ይድ ልጃውን የተሳክቶለታል ወይስ አልተሳካለትም? ሙሉጌታ አረጋዊ የሚመጣል ወደ እሱ መጣል ወደ እሱ ጥያቄ እንደ ዩኒቨርሲቲውን አንሳው ዝም ብለህ መጣላለሁ እሱ ጋር። ይኸውልሽ ምን አዘጋጅቼ ነበር መሰለሽ፣ የልቦለዱ ሙሉውን የኢማጂኔሽን እጥረት አለበት። ኢማጂን የሚያደርጋቸው ነገሮች ውስኖች እንደውም የለም ማለት ትችያለሽ። ሪያሊቲውን ሙሉን አምጥቶ ነው ወደ ልቦለድ ውስጥ የሚያስገባው፣ ወይም ደግሞ ቲዮሪውን እንዳለ አምጥቶ ይዘረግፍልናል፣ ሶስት ገጽ አራት ገጽ። አለዛ ደግሞ ፍልስፍና፣ ወደ ፍልስፍና ያዞሩታል። አለዛ የህግን ጉዳይ እንኳን ከሶስትና ከአራት መከራከሪያዎችን አቅርቦ አንድ ሰው ጽሑፍ ሲጽፍ ወንጀለኛ የሚያስብለውና የማያስብለው እያሉ ደንበኛቸውን ነጻ ሊያወጡ ሲሉ ሶስትና አራት ገጽ እንደሱ ያደርጋሉ። በሩሲያ ልቦለድ ውስጥ ዶስቴቭስኪ እንደሱ ነበር። እንግዲህ እነ ቼሆቭ የመሰረቱት አለ፣ እነ ቶልስቶይ የመሰረቱት የልቦለድ አቀራረብ አለ። ቲዮሪ እንኳን ቢኖር ወደ ላይፍ ቀይረው ነው የሚያስቀምጡት እንጂ ቲዮሪውን እንዳለ ማቅረብ ነውር ነው ብለው ያስቡ ነበር እነ ቼሆቭ። ዶስቴቭስኪ መጣና ቲዮሪውንም ልክ እንደሱ ምኑንም እየከተተ ልቦለዶቹን በዛ ላይ መሰረት ጀመር። እና ቼሆቭ አንድ ጊዜ ሲጠይቅ ምን አለ? የዶስቴቭስኪ ስራ ጥሩ ነው፣ ግን አውቃለሁ ባይነት ይበዛበታል አለ። ወይም ደግሞ ነገሩን የሚያውቃቸውን ነገሮች በሙሉ ወደ ስቶሪ ከመቀየር ይልቅ እንዳለ ያስቀምጣቸዋል። ሰባኪ ጉድ በት ፕሪቴንሽየስ ይሏል ቼሆቭ የዶስቴቭስኪን ስራ። አሁን ይሄኛውንም ልቦለድ ጥሩ ነው እንላለን፣ ግን ቲዎሪዎቹ ዝም ብሎ በመከታተል ወደ ስቶሪ መቀየር አቅም የኢማጂኔሽን ፕሮብሌም ስላለው አስቸጋሪና ለማንበብም ትንሽ ያዝ የሚያደርግ ይሆናል። ኮንራድ የሚባል የእንግሊዝ ደራሲ እሱም ይላል ጆሴፍ ኢማጂንድ ላይፍ ክሊረር ዛን ሪያሊቲ ይላል። አሁን ይሄ ዘመን የእኛ ዘመን ሪያሊቲ ክሊር ሆኖ የሚታየን በኢማጂኔሽን በምናብ በኩል ብሄድ ነበር የተሻለ የሚሆን። ምናቡ ግን የተገደበ ስለሆነ ሪያሊቲውንም በደንብ ልናየው አልቻልንም። ምክንያቱም ገድቦ ይዘናል። አርከኔና ዋልታ ቁጭ ብለው በቲዎሪ እየተከራከሩ ሲሄዱ ስቶሪው ቆሟል። ስቶሪው ቆመ ማለት ደግሞ ክሊር ለመሆን ያለው ሪያሊቲ ክሊር ለመሆን ችግር ነው ማለት ነው። ወይዘሮ ጽጌም ልክ እንደዚህ ከልጃቸው ጋር ሲከራከሩ ስታይ፣ ሌሎቹም አባትየውም ከእናትየው ጋር ከአርከኒ ጋር አባቷ ስትከራከር ብዙዎቹን ክርክሮች ስታይ ስቶሪውን ገድቦ የሚይዝ ነው። ስለዚህ ኢማጂን ለሆነው ላይፍ ወይም ደግሞ ሪያሊቲውን ወደ ኢማጂኔሽን ለማሸጋገር ወደ ምናብ ለማሸጋገር ገድቦ ይዞታል። እና አንድ ከልብ ወለድ ጋር ቀጥታ ግንኙነት ያለው ሰው መጽሐፉን ቢያይለት ኖሩ የኤዲቲንግ የማማከር ስራ ቢሰራ ለዚህ ዘመን በይበልጥ ማሳያ ትልቅ ስራ ይሆን ነበር ብዬ አስባለሁ። አንድ የውሃ ሰው ጥያቄ ልጠይቅ። አገዛዞ ግን እኮ ታሪካችንን፣ የህይወት ኑሯችን፣ ፍሰታችን እያቋረጠ ይገባል። አልጋ ላይ ይመጣል፣ ለቤት ይገባል። እሱ እኔ ያየሁት የእኛን ብቻ ታሪክ አይደለም፣ የአገዛዙን ታሪክ ሰው ያልሆነውን ይሄ የሚያስተሳስረንን ግምገም አንድ ለአምስት ይዞ ምንድን ነው የሚጠነፍረንን ያንን አገዛዝ የህይወት የምናባዊ ህይወትም የየዕለት ኑሯችን እያቋረጠ ይገባል እኮ ማኪያቶ አንጠጣም ከነዚህ ጋር የሚሉ ሰዎች በየቦታው ነበሩ። ህይወታችን፣ ማህበራዊነታችን ጠርምሶ ነው የሚገባው። እና እኔ የምረዳው ሙልጌታ የማህበራዊ ኑሮውን ብቻ ሳይሆን ያገዛዙን ኢትኖግራፊ ያመጣልን ይመስለናል። እሱን ለማንጣት ሲል ምናባዊ ኢማጂኔቲቭ ፓርቱን ምናልባት የተሻለ ሊገልጸው ይችላል። በደንብ እስማማል። ብዙም እኔ በዚህ ዘርፍ አላቅም፣ ግን የተረዳሁት እኔ የሰው ታሪክ ብቻ ሳይሆን የአገዛዝ ታሪክ ነው። በልብ ወለድ መልክ ለማምጣት ስትሞክር አገዛዝ ምናብ የለውም። አገዛዝ ፈላጭ ነው፣ ቀሯጭ ነው፣ ጨቋኝ ነው። በማህበረ በቤታችን ውስጥ ገብቶ እንዳናስብ ያደርገናል። እንጠፍ ንገው ሲሉ አንድ ላም ሲሉ እኮ
ሌላ ኢማጂኔሽንን እንዳናረግ ሌላ አልተርኔቲቭ ስፔስ እንዳይኖር ሌላ የተሳሰ ካውንተር የሆነውን ያገዛዙን ትርክት የሚቃወም ኑሮ የሚቃወምም አይደለም የተለየ ኑሮ እንዳንኖር የሚጨቁን አገዛዝ ቶታሊታሪያን የምንለው ግን በውስጡ ስንጥቅ ስላለው ያቺ የማህበራዊ ኑሮ መተረክ ይችላል ብዬ አስባለሁ። ያንን እስቲ እንደው ማዩ መልስ ይኸውልሽ በአሉ ግርማ የቀይ ኮከብ ጥሪ ላይ ስትመለከቹ ዶክትሪን የሆኑ የሶሻሊዝም ዶክትሪንን ወደ ላይፍ እንዴት እንደቀየረ በደንብ ትመለከቻለሽ። ወደ ህይወት ቀይሮ ነው ሂሩትን ስታይ የሂሩትን ቤተሰቦች ስትመለከቺ ዋናውን ካራክተር ራሱ ከነስሙ ስሙ ማን ነበር የሆነ ስም ብቻ ምርጋት አይደለም ስሙ ወይ ወደ ሶሻሊዝም አልገባ ወይ ወደ ተቃዋሚ እዚህኛው ያብዮት ጥባቂ ዋናው ሊቀመንበር ነው እዚህ ጋር ደግሞ ሂሩትን እንትን ብሎ እሜቴ ይላል የሷናት እና ስታዩ ካራክተሩን ውሽልሽል ነው ውሽልሽልነቱን ግን በዋና ካራክተርነት እንዳይጎዳ እዚህ ጋር ሲኮሳተር ታየዋለሽ ሰዋዊ ባህሪ ነው እዚህ ጋር መጥቶ ግን ውሽልሽልነቱን ያሳይሻል በሌላም በህይወት ውስጥ የማይተረጎም ምንም ነገር የለም ለምንድን ነው ዋና ካራክተሮቹ ትክክለኛ ሰዎች ከሆኑ ህይወታቸውን በአግባቡ ያልቀደው በእያንዳንዱ ንግግር ውስጥ በእያንዳንዱ የእጅ እንቅስቃሴ ውስጥ በላይፍ ውስጥ ጭምር ሊታይ ይችላል እኮ የአቋማቸው አይደል የፖለቲካ አቋማቸው ሲያረጋቸው ፍጹምነቱም ደሞ ወደዚህም ያዘነበለ ምንም አንድ ቦታ ላይ ከራከራሉ ለእናትየው ለማስፈታት ብርስ እንስቲውን ምንም ኖኖ ያቋማችን አይደለም ጥሩ ነው ሰዋዊ ባህሪ ሊሰጣቸው ይሞክራል ግን እሱን ይቶውና በአይዲዮሎጂ በዚህ ላይ ደሞ ይወልሽ አሁን ማሳየት የፈለገው ያ ቶታሊቴሪያን የሆነውን አስተዳደር አይደል ግን ቶታሊቴሪያን በጀርባ ስትመለከቹ እንደውም ሩሩ ዝንጉ ምናምን ይሆናል አይደል ሰው ይሆናል እንዴ እንደውም እነሱ በወዲያኛው ወገን ቢታይ ኖሮ የተሻለ ትርክ ይኖር ነበር ከስድስት በላይ ሰዎች ይታሰራሉ ስድስቱም ግን ወርሳ የሞላቸው ነው የሚፈቱት አሳሪዎቹ ይታሰራሉ መልሰው በዛው ስርዓት ውስጥ በሌላ ስርዓት ውስጥ ሳይሆን አይደል ይሄ የሚነግረን ምንድነው ከደራሲው አቋም ውጪ የሆኑ ነገሮች እየተስተናገዱ ነው ልቦለድ ውስጥ ማለት ነው ግን ሲደጋገም ደግሞ ኮሽን ታረጋለሽ ከመቶ አመት በኋላ ብታነቢው ምናልባት እዛኛው ብሶት የሚያበዙት በኦሮሞም በትግራይም በኩል ያለው ብሶት የሚያበዙት በዛኛው ወገኑ ያላየነው ነው እንጂ ይሄው የታሰሩትን እኮ ምርምሮ ፈታ አይደል 6 ቀን ያስርና ይፈታል 4 ቀን ያስርና ይፈታል እዚህ ካራክተር ውስጥ ያልታሰረ የለም አርከኒ ታስራለች አይደል ታየብሩ አጎትየው ታስሯል ዳባጫላ ታስሯል ዋልታ ታስሯል ጽጌናትየው ታስራለች ክብረት ታስሯል መብራት ታስሯል እንደዚህ ሁሉ ታስሯል ግን ታስረው በግፍ አይደለም ወዲያው ደግሞ በ6 ቀን በ4 ቀን በ5 ቀን የፕሪንሲፕል ጥያቄ ሲነሳባቸው ይለቃሉ ስለዚህ ዛኛው ያልታየ ብርሃን ያላረፈበት ታሪክ አለ እንጂ የተሻለ ነገር ነበር ብሎ እንድትጠይቅ ያደርጋል እነዚህን ሁሉ መመርመር ያስፈልግ ነበር የበአሉ ግርማ ልቦና እሱም ያደክማል ያቆችን አዳክማቸዋል በጫት በመናምን ሱስ ተያይዘው ሌሊት ሙሉ አይናቸው ፈጦ ተብረቅርቀው ያቺ ሂሩትን ብትሆን ደግሞ አድቨንቸር ፍለጋ ነው እንጂ አይዲዮሎጂ አይደለም ሲተኮስባት ስታመልጥ ያንን ትፈልጋለች ህይወት ሰልችቷታል ትበላለች ትጠጣለች ስለዚህ የያባ ጉዳይ ገብቷት ሳይሆን በቃ አድቬንቸር ይሄ እየተሽለከለኩች መኖር የህይወት ሌላ ግብ ነው ብላ ስላሰበች ነው እዛም ዘርፍ ያለውን አዳክሟል እዚህኛውም ላይ እዛኛው ያለውን ዘርፍ በአይዲዮሎጂ ከመከራከር ይልቅ ደካማ አድርጓቸዋል አይዲዮሎጂው ሙሉውን ያለው ከአንድነት ኃይሎቹ ጋር ብቻ ነው እሱ ደግሞ ብቻውን ቲዮሪ እንዲሆን ያደርገዋል ቅራኔውን መፍጠር አልቻለም ቅራኔውን እኩል ደረጃ አሁን ወደፊት ምናልባት የኛ ልቦለድ ማየት ያለበት እሱን ነው ገዳይ አፋኝ ምናምን መንግስት ሊኖር ይችላል ግን ከነሱ ወገን ደግሞ የተጣሰ መመሪያ ቢኖር ምናምን ቢኖርም ሐሳብ ግን አይዲዮሎጂ አላቸው የሰው ልጅ የሚያምንበት ነገር ነው ገስቶት እናትን ወንድምን ለማሰር ድረስ የሚደርሰው እንጂ ዝም ብሎ በግንፍልተኝነት ስልጣን ስለተፈለገ ብቻ አይደለም እንደውም ያኛው ያቋም የመርህ ክብረት የሚባለው ያለው ይመስላል ምክንያቱም ከድርጅት በተባረረ ሰዓት ላይ የሚበላው የሚጠጣው በሌለበት ሰዓት ላይ ወንድሙ እንዳይደውልበት ይጠነቀቅ ነበር ድርጅቱን ማይሳሳትም ብሎ ያምናል ተባረሩም ጭምር ማለት ነው ለምን የሰው አይደል ሰው እኮ ኮዲያ ምን ነግረውት መብራት እቱ ስለታሰረች ብቻ ነው እናቷ ላይ ያንን ጠላትነት የምትፈጥረው አይደለም ይሁን የተነገራት ምንድነው እነሱ በሌላ ወገን ደግሞ ሁሉን አቀፍ ስለሆነ ትርክቱ ያንንም ለመተረክ ይቻል ነበር ግን ሆነ ብሎ ያኛው ያስፈልግም ተብሎ የተጫነው ነገር አለ በመጫን ደግሞ አይሆንማ
ወጥቶ ለዛኛው መልስ የሚሆን ነገር ማግኘት እንደሱ እንደሱ ያስፈልግ ነበር ብዬ ዮናስ ዩኒቨርሲቲውን ተውከው መጣሽ እንዴ? በጣም ያስኩት ሐሳብ ነው። ሌላ አንዱ መቼ ቦታው ሲያረግ አምቦይስ ፍስተናል መቀሌ ወስደናል ባህር ዳር ትንሽ ቦታዎች ሌሎች እና አዲስ አበባን ሚድል ክላስ ናቸው አስተማሪዎቹ የተሻለ ቦታ የሚከራዩ ምናምን ነው። እና ግን ዩኒቨርሲቲ ውስጥ ዩኒቨርሲቲው እንዴት እንደተጨቆነም ያሳየናል። የዩኒቨርሲቲው አስተዳደር እንዴት ያገዛዙ ቀጥታ እጅ እንደሆነ በደንብ አድርጎ ያሳየናል። አስተማሪዎች ድረስ የሚናገሩትን ለሚዲያ የሚሰጡን ሐሳብ እያረገ ደብዳቤ ማስጠንቀቂያ የሚጽፍ አሁንም ድረስ ዩኒቨርሲቲ ያልተለወጠበት በዚህ ዘመን ዛሬ በምንናገርበት ሰዓት አዲስ አበባ ዩኒቨርሲቲ እና ሌሎች ዩኒቨርሲቲዎች ገና ናቸው። የፍሪደም ኦፍ ኤክስፕሬሽን እና ሰዎች ነጻ ሆነው ሐሳባቸውን የሚያራምዱባቸው ቦታዎች አይደሉም። በዚህ በአንድ ዓመት ውስጥ ያን ያህል እዛ ላይ የተሰራም ስራ የለም። በደንብ አድርጎ አሁንም አሁን ያለውን ዩኒቨርሲቲን በደንብ የሚገልጽ ነው። እና ግን ሌላው በጣም ምናልባት የዩኒቨርሲቲ አስተማሪዎች ለተማሪዎች የሚያደርጉትን በጣም የተለየ አድርጎ የሚሰላቸዋል። የአካባቢ ልጆች እየሰበሰቡ የሚያስተምሩበት ሜንተር የማድረጉ ነገር በጣም ትንሽ የተጋነነ ይመስላል። ምናልባት ባየ ዩኒቨርሲቲዎች ውስጥ እንደዚህ አይነት ነገር አለ ወይ ብለን እንድናስብ እንድንጠይቅ ያደረገናል። ያው መምህርነቱ ጎላ አድርጎ ለማሳየት የነ ዋልታና አርካኒ ትግል በዩኒቨርሲቲ ውስጥ ተማሪን በመርዳትም ቢሆን አስተዳደሩንም በመተቸት የሚያመጡት የሚደረገውን ትግል ከሞላ ጎደል ለማሳየት በደንብ አድርጎ መጥቷል። ግን ውስጥ ሲገባ የሎ ትምህርት ቤትን ፍትህ ሐውልትን ያሳየናል። ወደ ዩኒቨርሲቲ ግቢ ውስጥ አዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ውስጥ ያለውን ቦታ በደንብ አድርጎ ለመግለጽ ህንፃው ማርጀቱን በኃይለ ሥላሴ ጊዜ የተሰራውን አሁን የሎ ትምህርት ቤት የሆነውን እሱን ሁሉ በደንብ አድርጎ ያሳየናል እና የቢሮክራሲውን ምን ያህል በጣም የሚመች ቢሮክራሲ እንዳልሆነ እና አንድ ጉዳይ ለማስፈጸም ምን ያህል ጊዜ እንደሚፈጅ ከህንፃው ምሳሌ በመውሰድ በደንብ አድርጎ ለመግለጽ ይሞክራል። ይህን ስናይ ቅድም ስዕል ለማምጣት ሞክሯል። የዚህ ቦታውን በተመለከተ አምቦም ላይ ስንሄድ አንዳንድ ግድያዎች ያሳየናል። ወታደሮች ሲተኩሱ፣ ፖሊሶች ሲተኩሱ፣ እስር ቤት ያለውን ህይወትም የተወሰነ ጨልፎ ለማሳየት ሞክሯል። ሸገር ካፌ ሸገር ካፌ ሸገር ካፌ ግሪ ሻይ ቡና ትሁን አንደ